የነዳጅ አምራችና ላኪ ሀገራት ጥምረት ኦፔክ የነዳጅ ምርቱን በመቀነስ አሜሪካን ለሰቆቃ ማጋለጡን እንዳስደሰተው ክሬምሊን በፈንጠዚያ ገልጧል። አሜሪካ ከሩሲያ ጋር የገባችበት አተካሮ የእሳት ባህር ሆኖባት ተጨንቃለች። የሩሲያው ፕሬዚደንት ቭላድሚር ፑቲን እንደዛቱት የኒውክሌር ጦር መሳሪያቸውን ላንቃ ከከፈቱት የመርዛም ማጨረሩን ጉዳይ በየትኛው ጋሻ አከለለዋለሁ የሚለው ጥያቄ ከአሜሪካን ባለፈ በርካታ ስልጡን ሀገራትን ፖለቲከኞች አእምሮ ያደማ ጥያቄ ሆኗል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠና ሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ መንግስት ትናንት ባወጣው መግለጫ ከዓለም አቀፉ የጠፈር ጣቢያ ትብብር ለመውጣት ማቀዱን አስታውቋል። ይሄ ደግሞ በሩሲያና በአሜሪካ መካከል ያለው የዲፕሎማሲ ግንኙነት ጨርሶ መጥፋቱን የሚያሳይ ሆኖ ነው የተተረጎመው። የሩሲያው የዜና ተቋም ኢንተርፋክስ ባሰራጨ ትናንት ሰበር ዜናው አሜሪካና ሩሲያ የህዋ ላይ ትብብራቸውን እንደ አውሮፓውያኑ አቆጣጠር በ2024 ያከትማል ነው ያለው። አሁንም የዚሁ የሁለቱ ሀገራት የህዋ ላይ ትብብር ማብቃት ጉዳይ የህዋ ላይ የጦር መሳሪያ አሽቅድምድምን ልቅ ወደሆነ ደረጃ ያምረዋል ነው የተባለው። አሜሪካና ሩሲያ አንዳቸው አንዳቸውን የጎሪጥ እያዩ ለ20 ዓመታት በህዋ ላይ የጦር መሳሪያ ሽኩቻ ውስጥ ማሳለፋቸው ይታወቃል። የሩሲያው ስፑትኒክ ያንን ጫና መስበሩና አሜሪካም ከጨረቃ ላይ በአስተማማኝ ሁኔታ ማረፍ መቻሏ ከመጀመሪያዎቹ የሁለቱ ሀገራት ስኬት በግንባር ተጠቃሹ ነው። ኢንተርፋክስ ያወጣው መረጃ ታዲያ የሁለቱ ሀገራት የህዋ ላይ ጥምረት በአሜሪካው የናሳ መሪነት የነበረው ያበቃ ጉዳይ ነው ሲል ገልጦታል። የሩሲያ መሪዎችን በቀጣዩ ዓመት የዓለም አቀፉን የህዋ ላይ ጣቢያን መጎብኘት እንደሚቀጥሉ ያላቸውን ተስፋ ገልጠዋል። የሩሲያ የህዋ ላይ የምርምር ባለሙያዎች የራሳቸውን የህዋ ላይ የምርምር ጣቢያ እስከሚጀምሩ ግን ከ2024 በኋላ ከአሜሪካ ጋር ትብብራቸውን እንደሚያቋርጡ ነው ያስታወቁት። በሩሲያና በአሜሪካ መንግስታት መካከል ያለው የከፋ ፍጥጫ ተካሯል። ሩሲያ የነዳጅ አምራችና ላኪ ሀገራትን ጥምረት ኦፔክን አስተባብራና አሳምና የዓለም የነዳጅ ምርት መጠን ይቀነስ ዘንድ የሰራችው ስራ አሜሪካን ሆድ አስብሶ መቀነት ሲያስታጥቅ፣ በሩሲያ ቤት ደግሞ የፈንጠዚያ ጮቤ ያስረግጧል። ኢየሩሳሌም ፖስት ባወጣው መረጃው አሜሪካ በዓለም የነዳጅ ገበያ ላይ ያስነሳችውን አተካሮና ግርግር ጨርሶ ይውጣልሽና ስከኝ በሚል ስሌት በሩሲያ የተቀመረው ስሌት ይነሳ ይቀር ዘንድ አሜሪካ ብርቱ ጥረት ማድረጓ ቢነገርም ጠብ ያለ አዎንታዊ ምላሽ ግን አላገኘችም። ይሄ መሆኑ ደግሞ ለወትሮም ሆድ ያባውን ብቅል ያወጣዋልን በሆኑት በአሜሪካው ፕሬዚደንት ጆ ባይደንና በሳውዲ አረቢያ የነገስታት ቤተሰቦች መካከል ግንኙነቱን ወደ ባሰና የለየለት አዝማሚያ ያመራዋል የሚል ስጋትን አጭሯል። ዋይት ሀውስ በኦፔክ ሊቀመንበሯ ሳውዲ አረቢያ የተወሰነውን የነዳጅ ምርት መጠን ቅነሳ ይታጠፍ ዘንድ ብርቱ ጥረት ማድረጉን ይገልጣል። የአሜሪካው ፕሬዚደንት ጆ ባይደን እስከ ግማሽ ዘመን ምርጫ ድረስ የጋዝ ዋጋ እንዳይጨምርና ቢያንስ የዴሞክራቲክ ፓርቲው የኮንግረሱን መቀመጫ እንዲቆጣጠር ይፈልጋሉ። እናም ባይደን አንዳችም ነቀፌታ በተለይም ከጋዝና ከነዳጅ ዘይት ጋር በተያያዘ ከህዝባቸው ምሬትን አይፈልጉም ነው የሚባለው። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በሰጡት ማብራሪያም የነዳጅ አምራችና ላኪዎች ሀገራት የወሰደው እርምጃ በትዕቢት ለምታስበው አሜሪካ የማስተንፈሻ እርምጃ ነው ሲሉ አሞካሽተውታል። የሩሲያ ባለስልጣናት በኦፔክ የነዳጅ ምርት መጠን መቁረጥ ደስታቸውን ቢገልጡም ታዲያ የአሜሪካ የገንዘብ ሚኒስቴር ባለስልጣናትም በተለይም ደግሞ ጃኔት ያሌን የነዳጅ ዘይት ምርት መጠንን መቀነስ ብልጠትና ማጥቂያ ሳይሆን ፈጽሞ አላዋቂነት ነው ብለውታል። ፋይናንሽያል ታይምስ በበኩሉ ባሰራጨው ዘገባው የዓለምን የምጣኔ ሀብት እንዳይረጋጋ የሚያደርግ ሴራና ምስጥር ነው ሲል ገልጦታል። በዩክሬን በያዙት ጦርነት የአሜሪካ እጅና ምላስ ምርቅና ፍትፍት የሆነባቸው የሩሲያው ፕሬዚደንት ቭላዲሚር ፑቲን የኒውክሌር ጦር መሳሪያቸውን ለመጠቀም እንደሚገደዱ ማስጠንቀቃቸውን ተከትሎ የምዕራባውያኑን መንግስታት አንድም እርስ በርስ ያስተዛዘበና ሁለትም ከመዋቀስ አልፎ ያወራረፈ ዜና ተነግሯል። ሲኤንኤን ትናንት ቀትር ላይ ባወጣው መረጃው የፑቲንን የታክቲካል የኒውክሌር ጦር መሳሪያ መጠቀም ጉዳይ አንስተው ማስጠንቀቃቸው ባይደንን ያስወድሳቸዋል እንጂ ያስወግዛቸውም ነው ያለው። በዚህም ረገድ አሉ ሴናተር ክሪስ ማርፊ ለሲኤንኤኑ ጋዜጠኛ ጃክ ታፓር ሲነግሩት፣ አሁን ምን ጥርጥር አለው? ሩሲያና አሜሪካ የኒውክሌር ጦርነቱን ይጀምሩታል። ከዚያ በኋላ ደግሞ የኒውክሌር ጦር መሳሪያው ያላቸውም ይሁኑ ሌሎች ሀገራት በየጎራቸው ተሰልፈው ይቀላቀሉታል። ያኮነው አርማጌዶን ማለት ሲሉ ገልጠውታል። ፑቲን የኒውክሌር ጦር መሳሪያቸውን ቀድመው ከተጠቀሙት ደግሞ እንዴት መርዛማውን ጨረር መከላከልና
ና መከለል ይቻላል የሚለው ጥያቄ ነው ለአሜሪካ ሳሊዞ ለብነትን የሆነባት መሸነፍ መቀደም የሚሉት ማነጻጸሪያዎች በዚያች ሀገር ባለስልጣናት ዘንድ ሲታሰቡ ደግሞ ከሳምባ ምች በላይ አዝለፍልፈው የሚያዳክሙ ናቸው። በዚህ ረገድ አሜሪካና ወዳጇ እስራኤል የዚህኑ የሩሲያን የኒውክለር ጦር መሳሪያ ስጋት ለመቀነስ ከተቻለም ጨርሶ ከጥቃቱ ለመዳን ያለፋታ ረፍት በመርምር ላይ መሆናቸው ይነገራል። በአንድ ወቅት የእስራኤሉ የመከላከያ ጥበብ ራፋኤል ከእስራኤሉ የጠፈር ምርምር ማዕከል ጋር ሆኖ በሰራው ጥልቅ የምርምር ስራ ሀገሪቱን ከሚያዋስኗት የቀጠናው ሀገራት የሚወነጨፉባትን ሚሳይሎችና ሮኬቶች የሚያመክነውን ይህ አይረን ዶም የሚሳይል መከላከያ መስራቷ ይታወቃል። ያንን የእስራኤልን ተመራማሪዎች ጥበብ ታዲያ የሀይፋ ኩባንያ ፕሉሪስተም ሲል ስያሜ እንደሰጠውም አይዘነጋም። ዛሬ እስራኤል በቀጠናው ካሉትና ጠላቶች ከምትላቸው እንደ ፍልስጤሙ ተዋጊ አንጃ ሐማስና የሊባኖሱ ሄዝቦላ መሰሎቹ ኃይሎች በየጊዜው የሚወነጨፉባት የሚሳይልና የሮኬት ጥቃቶች ብዙዎቹ የት እንደሚገቡ አይታወቅም። እንደ ቤርሙዳ በዚያ የተጠጋውን ሁሉ ዋጥ ስልቅጥ ያደርጉታል ነው የሚባለው። አሁን ታዲያ በቀላሉ እንኳን ሩሲያ የታክቲካል ኒውክለር ጦር መሳሪያዎቿን የምትጠቀም ከሆነ ያንን አደገኛ የሆነ የመርዛማ ጨረር እነርሱ አኪዩት ራዲየሽን ሲንድሮም ይሉታል በምን መክቶና ተከላክሎ ማቆም ይቻላል የሚለው ጉዳይ ከስጋትም ያለፈ ሆኖ ጭንቀትን ፈጥሯል። ይህ ኒውክለር ጦር መሳሪያ ትንሽ ጥቃት አልያም የአሸባሪዎች ጥቃት እንኳ በሚባለው ጉዳቱን ለመግለጽ ያስቸግራል። ለዚህ ደግሞ እንደ ማሳያ በአውሮፓውያኑ 1986 ሚያዝያ ወር የተከሰተውን የዩክሬኑን ቸርኖቢል የመርዛማ ጨረር ጥፋት ማሰብ ይበቃል ሲል የኢየሩሳሌም ፖስት ዘገባ ያብራራል። ይኸው የመርዛማ ጨረር ጥቃት የቀይና የነጭ ደም ሴሎችን እንዲሁም የአጥንት መቅኔን ዘልቆ ምጥጥ ድርቅ አድርጎ ነፍስን ቶሎ አይቀማ እንጂ ከጥቅም ውጭ የሚያደርግ ነው። እንደ አሜሪካና እስራኤል ጠበብቶች ማብራሪያ ዛሬ ላይ ፒኤልኤክስ R18 የሚባል የጨረር መከላከያ እያበለጸጉ መሆኑን አስታውቀዋል። ግን የመጨረሻ ውጤቱ አልቆ አልተገለጠም። ከዚያ ሁሉ በላይ ግን የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ወደ ኒውክለር ጦርነት እንዳይሄዱ ሆድ ማስባሱንና የእልህ ማጋባቱን ነገር ምዕራባውያኑ ቶሎ ሊያስቡበትና ሊያቆሙላቸው ይገባል ሲል የዘሂል ዘገባ ያትታል። አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች ሩሲያ መቼም የታክቲካል ኒውክለር ጦር መሳሪያ የምትጠቀም ከሆነ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች ሩሲያ በጥቁር ባህር ያሰፈረቻቸውን የጦር መርከቦች ቢሉ የጦር ሰራዊት በቅጽበት ምሽክ አድርጎ ከባህሩ ጥልቅ ይቀብራቸዋል ሲሉ የአሜሪካ ጡረተኛው ጀነራል ዴቪድ ፒትራውስ ያስጠነቅቃሉ። አሁን አሜሪካኖቹ የዓለም አቀፉ ማህበረሰብ ሩሲያ የሌለችበትን አዲስ ስርዓት መመስረት ያስፈልገዋልም ነው የሚሉት። የአሜሪካ ባለስልጣናት በሩሲያ ላይ ብዙ መርዝና መዘዝ አለ ሲሉ ለሚያነሱት ውዝግብ ታዲያ ሩሲያ ያንን የዛተችበትን የኒውክለር ጦር መሳሪያ የምትጠቀመው ከሆነ መከላከልም መከለልም አይቻልምና የፍጥረታት ህልውና በኒውክለር ጦር መሳሪያ ስጋት ውስጥ ሊወድቅ ነው። ይህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአዲስ የሚደራጅ ካልሆነና ቻይናን ከሩሲያ ጋር የማይጥፋት ከሆነ ደግሞ ድምፅን በድምፅ የመሻር መብት ያላቸው ሀገራት አራት ይሆናሉ። ግን ደግሞ ቂም ይዞ ጸሎትን ይሆንባቸዋል በሚል የቻይናን በምክር ቤቱ መቆየት የልብ ቁስል አድርጎባቸዋል ነው የሚባለው። በዚያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምዕራባውያኑ በአዲሱ እቅዳቸው ቻይናን ከሩሲያ ሳምባ መነጠል ከሆነላቸው ስኬት፣ ያለበለዚያ ደግሞ ቻይና ምን ሲደረግ ካለችና ከሩሲያ እንደተጣፈች ከቀረች ለምዕራባውያኑ መንግስታት ሀኬት ይሆንባቸዋል። ያንን ውሳኔ በግብር ለመተርጎም አዲስ የጸጥታው ምክር ቤት አባላትን ለመመስረት ከሁለት እስከ ሶስት ዓመታትን ባጭሩ መጠበቅ ያስፈልጋል። ይህ ሩሲያና የምዕራባውያኑ ዝግብ የመቀመቅ አዘቅት በገባበት በዚህ ወቅት ትናንት ማለዳ ላይ ደግሞ የዩክሬን ርዕሰ ከተማ ኪቭ በከባድና ተደጋጋሚ ፍንዳታ መናጧን የተሰማው የዩክሬኑ ፕሬዚደንት ቮሎዶሚር ዜሌንስኪ ትናንት በሰጡት የእልህና ሲቃ መግለጫቸው ሩሲያ ከምድረ ገጽ ልታጠፋን ተነስታለች ነው ያሉት። በትናንትናው ሰማይና ምድርን ካገናኘው የጨለማ ውድቀት መላቀቂያ ማለዳ ላይ የሩሲያ የእሳት ዶፍ የወረደባቸው የዩክሬን ከተሞች ዋና ከተማውን ኪቭን ጨምሮ 10 መሆናቸውንም ነው የዩክሬን ባለስልጣናት የተናገሩት። ዩክሬን ከትናንቱ ማለዳ 12 ሰዓት እስከ ረፋዱ 5 ሰዓት ብቻ እንደ መብረቅ ወርዶ ያገኘውን መቀመቅ የሚከቱ 77 ሚሳይሎች ወርደውባቸዋል ሲል የኒውዮርክ ታይምስ ጋዜጠኛ ምላሱ እየተሳሰረ ዘገባውን አሰራጭቶታል። ሩሲያ ከዚያም ውጪ ከኢራን ባገኘቻቸው የሰው አልባ የጦር አውሮፕላኖች በ17ቱ ከቤላሩስና ከክራይሚያ እያስነሳች የዩክሬንን 10 ከተሞች እንደ ሰዶምና ገሞራ ምድር ጢስ አልብሳቸዋለች። የኪቭ ከተማ ከንቲባ ቪታሊ ክሊስቼንኮ ላባ ጠመቀው የማለዳ ቅዝቃዜው መግለጫቸው ማዕከላዊው የሼፍቼንኮ ሰፈር ድቤ ሆኗል ነው ያሉ። የዩክሬን ባለስልጣናት ድንጋጤው ላንቃቸውን ብቻም ሳይሆን ወገባቸውንም አስሮታል። እኛ ምዕራባውያኑ የጦር መሳሪያና ጥይት እየሰፈሩ ያለ ልቧ ልብ የገዙላት ዩክሬን አሁን ከጋን ውሃ የገባች አይጥ ሆናለች።
ትንታኔ ዘገባውን ስናዘጋጅ በዋቢነት ሃሬትዝን፣ ኢየሩሳሌም ፖስትን፣ አልጀዚራን፣ ሲኤንኤንን፣ ዘ ሞስኮው ታይምስን፣ ኒውስ ዊክንና ወርልድ ሶሻሊስት ዌብሳይትን ተጠቅመናል።